ምን ነው ጤና አይደለህ? ምን ነው ስራ አቋርጠ መጣ ነገር ትበላለህ ልጅ? ምን ነው ከሰው ተጣላ? ንገረኝ እንጂ ለምንድን ነው የምትለጎመው? ነው ወይስ ነው ያስቀየምኩ? አንቺ ምን አርገሽ ታስቀይሚኛለሽ ማለት? በቃ እነሱ ናቸው እንጂ እስከዛሬ ስንት ሳስቦና ሳልመው የነበረውን ነገር ገደል ከተቱት። በቃ ወይኔ ልጅ፣ እኔ ቅጥል ልበልልህ፣ እኔ እናትህ ድብን ልበልልህ። በቃ ቶ በቃ በቃ እስቲ ንገረኝ፣ ለእኔ የሆድህን ንገረኝ። ምንድን ነው እሱ? ምን ሆነ ነው? ባለፈው ነገሬሽ ነበር። ምንድን ነው? በቃ ሳልመው ሳስበው አገኘዋለሁ ብዬ በጉጉት የምጠብቀው የነበረው እድገት በአንድ ሰው ምክንያት ተበላሸ። ምክንያቱም እኔ ዘመድ የለኝም የሚከራከርልኝ፣ ጉቦ የምሰጠው ገንዘብ የለኝም፣ ሪከመንድ የሚያደርገኝ የለም። ይነ የምን ዘመድ ነው? የምን ጉቦ ነው? ምንድን ነው? እስቲ በደንብ ግልጽ አድርገ ንገረኝ። መጀመሪያ እኔ ማን ለምርጫና ለውድድር አቀረበኝ? ምንድርዳ እንትን ነበር መስሪያ ቤታችን ላይ ባለው ክፍት የስራ መደብ ላይ የደረጃ እድገት ወጡ ነበር። እኔ ደግሞ ያን የደረጃ እድገት ለመወዳደር ተመዝግቤ ነበር። ያው በቦታው ላይ ደግሞ ያውቃሉ፣ ባለኝ የትምህርት ማስረጃም ሆነ በስራ ልምድ በጣም ብቁ ነኝ። በቦታው ላይ ደግሞ እኔ ከማንም በላይ የስራ ልምድም የስራ ማስረጃም ዶክመንቱም አለኝ። አሁን ደግሞ ስሰማ ከሌላ መስሪያ ቤት የተመደበ ሰው አለ አሉኝ በቦታው ላይ። ልክ ነህ ማሙሻ። እንዴት መሰለህ፣ መስሪያ ቤቱን የተሻለ ለማድረግና ለውጥ ለማምጣት የግድ የተሻለ ሰው ያስፈልገናል እና ከሪኮመንዴሽን አንጻር ነው የመጣ ነው። ምን ማለት ነው የተሻለ ማለት? ቆይ እኔስ በስራዬ ላይ የተሻለ ለውጥ አላመጣሁም እንዴ? ከማንም በተሻለ መልኩ? እውነቴን ነው፣ እኔ በስራዬ እቀልዳለሁ እንዴ? አልቀልድም። በስነ ምግባርም በስራዬም እኮ ከሌላው ትሻላለህ ተብዬ ተመርጬ ተመስክሮልኝ እኮ ተሸልሜያለሁ አይደል እንዴ? እንዴት ቆይ እኔ መበረታታት የለብኝ? አታትጩ። በቃ ተነገራለን። ከአንተ የተሻለ ሰው ሪኮመንድ ተደርጓል። አለቀ በቃ። እኔ እኮ የውለውት እስከ ዛሬ እርስዎ የሚያዙኝን ተጨማሪ ስራዎች ያለምንም ተጨማሪ ክፍያ እኮ ነው ስሰራ የነበረው። ያንን ማድረገው ደግሞ ቢሮዬ ነው። አዎ መሻሻል አለበት፣ ለውጥ ማምጣት አለብኝ ብዬ ነው። ወይኔ መበረታታት ሲገባኝ ጭራሽ እንትኑን መከለከላለሁ። እናውቃለን ቦታው ሜሪት እንደሆነ እናውቃለን። አንዳንዴም እኮ የማኔጅመንት ውሳኔ ሊከበር ይገባል አይደል እንዴ? ማኔጅመንቱ እዛ ቁጭ ብሎ የእኛን የሰራተኛውን ቅሬታ የማይቀርፍ ከሆነ ምንድን ነው ማለት ነው? እሺ በእኔስ እንጀራ ላይ መቀለድ አለበት? ህግ የሚባል ነገር የለም? አለ፣ ህግ አለ። ከፈለክ ሂድና በህግ ጠይቀን። እሺ ስማ፣ የትም ብትሄድ ደግሞ ምንም እንደማታመጣው ይልቅ ሰባይን አሳምር ያለም እንዳይወሰድ